አቶ ጸጋይ ይባላሉ። በጆኖሳይዳል ጦርነትና ወራሪዎች ከሚፈጽሙት ጭፍጨፋ ህይወታቸው ለማትረፍ ከሚኖሩበት ምዕራብ ትግራይ አደባይ ከተማ ለቀው በመቀለ የሚገኘው የተፈናቃዮች መጠለያ ጣቢያ ውስጥ ይገኛሉ። እኚህ አባት መቀለ ከመድረሳቸው በፊት የትግራይ ተወላጆች በመሆናቸው ብቻ በማንነታቸው ምክንያት በሑመራ ታስረው ብዙ መከራና ስቃይ አይቶ ከመጡ ተፈናቃዮች መካከል አንድ ናቸው። ሐምለ 27 ሰዓት 4 ለይት መጽየም ወሲደም ነው አለ። ሐምሌ 27 ቀን 2013 ዓ.ም ከሌሊቱ 4 ሰዓት ነበር ከቤት የወሰዱኝ። አፍኖ ሲወስዱኝ ከኔ ጋር ሌላ አንድ ሰው ነበር። ሑመራ መንገድ ላይ ያለን ሁለታችንን አስቆሙንና ተንበርክኩ አሉን። ከዛ ከኔ ጋር የነበረው ሰው ግንባሩን ተኩሶ ገደሉት። እኔን ግን የሽማግሌ አንዳንድ ጥያቄዎችን ጠይቀው ይቆይ ብሎ ወሰዱኝ። ከዛ ለ36 ሰዓታት ያህል የፍጥኝ አሰሩኝ። አሁን የግራ እጅ ተሰብሯል። ዋናው የጁንታ ተባባሪ ነህ እያሉ ስላሰቃዩኝ የግራ እጄንና የቀኝ እግሬን ሽባ ሆኗል። በወራሪዎቹ ያለ ጥፋታቸው ከአቶ ጸጋይ ጋር ታስረው ከነበሩ 21 የትግራይ ተወላጆች በማንነታቸው ብቻ በሌሊት ከመካከላቸው በተሸፈነች መኪና እየተወሰዱና እየተገደሉ ወደ ተከዘ ወንዝ ይጣሉ እንደነበር ይናገራሉ። በአንድ ክፍል ውስጥ 28 እስረኞች ነበርን። ከ28 ሰባት ብቻ ነን የቀረ ነው። ሌሊት ሌሊት በተሸፈነች መኪና እየወሰዱ ወደ ተከዘ ወንዝ ይጥሏቸው ነበር። በጣም የሚያሳዝነው ወንዝ ውስጥ ከተጣሉ አንድ ትምህርት ቤት ርዕሰ መምህር ከሽማግሌ ወላጅ አባቱ ጋር አስሮ መኪና ውስጥ በማስገባት ወደ ወንዝ ጣሉት። አቶ ጸጋይ እንደሚሉት በብልጽግና ስም የተሰባሰቡ የአማራ ኃይሎች ሰላማውያን ሰዎች ካሰቃዩና ካንገላቱ በኋላ ለእናንተ ጥይት አናባክንም በማለት ተከዘ ውስጥ ነው የምንጥላችሁ እያሉ አስረው ሲወስዷቸው ነበር ይላሉ። ምሳይ ዝነበሩ ሕጂ አርባዕተ ናይ ማይ ካድራ እዮም። በማይካድራ ከታሰሩት 4 ባለሀብቶች ከእኛ መካከል ወስዶ የት እንዳስገቧቸው አናውቅም። እኛ ከታሰርንበት ክፍል ሌላ 2 ክፍል ነበር። አንደኛው የሚገደሉ ሰዎች የሚቀመጡበት፣ ሌላኛው ደግሞ የገዳዮች ክፍል ነው። ከዛ ማታ 4 ሰዓት ላይ የተሸፈነች መኪና ትመጣና ወደ መኪናው ሲያስገቧቸው ለእናንተ የምናባክነው ጥይት የለም እያሉ እየደበደቡ ያስገቧቸዋል። ከዛ ወደ ወንዝ ይጣላሉ። ሁሉም ስማቸው ባላስታውስም ከአደባይ፣ ከማይካድራ፣ ከበረከት የመጡ ናቸው። በምዕራብ ትግራይ በሚገኙ ቤተ እምነቶች ውስጥ ህይወታቸው ለማትረፍ ተደብቀው የነበሩ በሺዎች የሚቆጠሩ ወጣቶች ገፈው ካሰሯቸው በኋላ በየቀኑ ወንዶችን ከእስር ቤት ወስደው ሲገድሏቸው፣ ሴቶቹን ደግሞ ይደፍሯቸው እንደነበር አቶ ጸጋይ ገልጸዋል። ካብ ቤተክርስቲያን ልዕል 5000 ገለን መንእሰይ ገፊፎም ስዳጎንዎን ከአንድ ቤተ ክርስቲያን ከ5000 በላይ ወጣቶች ገፎ ካሰሯቸው በኋላ ወንዶችን እየገደሉ ሴቶችን ደግሞ እየደፈሩ አንድ የተመለሰ ወጣት የለም። ዋና ዋናው መንእሰይ ልባህል ብስሮ ተሞአዝ ነወር መንእሰይ እንዳካት ንኮን ሓደ ልትመለሰ የለ። በዜጎቹ ላይ ይህን ሁሉ መከራና ችግር የትግራይ ህዝብ በማጥፋት ፋሽስቱ የአብይ ቡድንና የአምባገነኑ ኢሳያስ የስልጣን ጊዜ ለማራዘም ተብሎ እየቀጠሉበት ያለው የጄኖሳይድ ወንጀል ነው። አሁንም የፋሽስቱ ቡድን በተዋጊ አውሮፕላኖች ሰላማውያን ሰዎችን በመጨፍጨፍ ፋሽስታዊ ባህሪያቸው ቀጥለውበታል የሚሉት አቶ ጸጋይ ወራሪዎች ሰይጣናዊ ተግባራቸው ለማስቆም ሁሉም ዜጋ በሚችለው አቅሙ ትግሉን መቀላቀልና የሀገሩን ሰላም ሊያስጠብቅ ይገባል ብለዋል።